በየዕለቱ መለቃቸው የተለያዩ ሶፍትዌር ቲዩቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ። ቪዲዮውን ከወደዳችሁት ላይክ ማድረግ፣ ለአስተያየታችሁ ደግሞ ኮመንት መጻፍ እንዳትረሱ። እንኳን ደህና መጣችሁ። ክፍል 29 የአውቶካድ 2018 ቲዩቶሪያል ላይ ነን። ከዚህ በፊት የነበሩትን ክፍሎች ካላያችሁ መጀመሪያ እነሱ የምታዩቸው ጥሩ ነው። ዛሬ ማሳያችሁ ስለ ዳይሜንሽን አይነቶች ነው፣ ከባለፈው የቀጠለው ማለት ነው። ከዛ በፊት እዚህ ጋር ዳይሜንሽን ስታይል ማናጀር ውስጥ እንገባና ሞዲፋይ እንለዋለን በቀደም ባሳየዋችሁ መሰረት። እዚህ ጋር ቴክስት ሚለው ጋር ቴክስት ስታይል አለ። ቴክስት ስታይሉ ስታንዳርድ ነው። ላየሩ ከለሩን በዚህ አይነት ነው። ግን እዚህ እቺኛዋን ቴክስት ስታይል ሚለው ስታንዳርድ ከሚለው አጠገብ ያለችውን ክሊክ ስናረጋት የቴክስት ስታይል ዲያሎግ ቦክስ ይመጣልናል። ይሄ ዲያሎግ ቦክስ በቀደም ሳሳያችሁ እንደነበረው የቴክስትን ኮማንድ ስንጠቀም ቴክስት በምንጽፍበት ጊዜ እንጠቀመው ይመጣልን ዲያሎግ ቦክስ ነው። ተመሳሳይ ዲያሎግ ቦክስ እዚህ ጋር ይመጣልናል። ፎንቱን መቀየር እንችላለን። ፎንት ስታይሉን መቀየር እንችላለን። ሄቱን እዚህ ጋር ሄቱን የቴክስታችንን የዳይሜንሽን ስንጽፍ የሚመጣው ቴክስት የቁጥሮቹ ማለት ነው። ሄቱን መቀየር እንችላለን ማለት ነው። እዚህ ጋር አፕሳይድ ዳውን ወይም ደግሞ ባክዋርድ ማድረጊያ ነው። እናጠፋዋለን። በዚህ መልኩ ይሄንን አሬንጅ እናደርጋለን። ይሄንን ለማሳየት ነው። ካንስል እለዋለሁ አሁን። ከዛ እንዴት ዳይሜንሽን ክሬት እንደምናደርግ አሳያችኋለሁ። መጀመሪያ ከነዚህ ዝርዝሮች መካከል ሊኒየር የሚለው ነው። ሊኒየር ዳይሜንሽን ማለት አንድ ሊኒየር የሆነ ወጥ ዳይሜንሽን ሆሪዞንታል ወይ ቨርቲካል የሆነ ዳይሜንሽን ክሬት እንድናደርግ የሚያደርገን ነው። እዚህ ጋር ኦርቶን አበራዋለሁ። ስናፕ እንዲያደርግልኝ ኦብጀክት ስናፕ የሚለውን አበራዋለሁ። ስናፕ ሲያደርግልኝ በምፈልገው ቦታ ክሊክ አድርጌ በዚህ መልኩ ዳይሜንሽኔን ክሬት ማድረግ እችላለሁ ማለት ነው። ሊኒየር ዳይሜንሽን በዚህ መልኩ ነው ክሬት የሚደረገው። ቀጣዩ ከሊኒየር ዳይሜንሽን ቀጥሎ ያለው አላይንድ ነው። አላይንድ ላይ ከላይናችን ጋር አላይን የሆነ ዳይሜንሽን ሜዠርመንት ክሬት ማድረግ ስንፈልግ የምንጠቀመው ነው። ለምሳሌ በሊኒየር ዳይሜንሽን ተጠቅመን ይሄንን ዲያጎናል የሆነ ላይን ዳይሜንሽን ሜዠርመንቱን ክሬት እናድርጋለን። ወይ ሆሪዞንታል ወይ ቨርቲካል ዳይሜንሽኑን ነው ማለት ነው ልናገኝ የምንችለው። አላይንድ ስታይሉን ደግሞ ከመረጥን በፈለግነው አይነት አንግል የሆነ ክሬት የተደረገ ዳይሜንሽንን በዚህ መልኩ ዳይሜንሽኑን ክሬት ማድረግ እንችላለን። ሜዠርመንቱን ክሬት ማድረግ እንችላለን ማለት ነው። ቀጣይ ያለው አንጉላር ዳይሜንሽን ነው። አንጉላር ደግሞ አንግልድ የሆነ ላይንን ወይም አርክን ወይም ሰርክልን አንግሉን ሜዠር ለማድረግ ነው የሚያገለግለን። እዚህ ጋር ሰሌክት አደረኩት። ከዛ ሁለተኛውን ላይን ሰሌክት አድርጊው ይለኛል። እንዲህ ሰሌክት ሳደርገው በዚህ መልኩ አንጉላር ዳይሜንሽኔን በዲግሪ ያመጣልኛል ማለት ነው። ቀጣይ ያለው አርክ ሌንግዝ ነው። አርክ ሌንግዝ ደግሞ የአንድን አርክ ሌንግዙን ሜዠር ለማድረግ የሚያገለግል ነው። ለአርክ ነው የሚጠቅመው። አርኩን ሰሌክት አደርግለታለሁ። ከዛ በዚህ መልኩ አርክ ሌንግዙን በዚህ መሰረት ያመጣልኛል ማለት ነው፣ የአርክ ሌንግዙን ሜዠርመንት። ቀጣዩ ደግሞ ራዲየስ ነው። ራዲየስ ደግሞ ለአርክ እና ለሰርክል ራዲየሳቸውን ለማወቅ ከፈለግን የምንጠቀምበት ነው። ሰርክሉን እንደዚህ ክሊክ አድርጌ ራዲየሱን በፈለኩት ቦታ ክሊክ በማድረግ ራዲየሱን ሜዠር ማድረግ እችላለሁ ማለት ነው። ለአርክም ይሆናል። አርኩን ክሊክ አድርጌ ይሄ የመጀመሪያው አርክ ሌንግዙ ነው። ይሄ ደግሞ ራዲየሱ። በዚህ መልኩ ራዲየሱን ሜዠር ማድረግ እችላለሁ። ቀጣዩ ዲያሜትር ነው። ዲያሜትር ላይ የራዲየስ እጥፍ ማለት ነው። ያው የሰርክልም ሆነ የአርክ ዲያሜትሩን ሜዠር ለማድረግ ማለት ነው። የፈለኩበት ቦታ ክሊክ አድርጌ በውጭ በኩል ማድረግ እችላለሁ። እቺ የዲያሜትር ምልክት ናት። በዚህ መልኩ ሜዠር ማድረግ እችላለሁ ማለት ነው ዲያሜትሬ።
ሌላው ማሳያችሁ የቴክስት ስታይል ላይ ቴክስት ላይ ማሳየት የምፈልገው ምንድነው እዚህ አኖቴት ውስጥ ገቡ ተመሳሳይ እንትን ፎርም ይመጣላችኋል የቴክስት ስታይል ከዛ ቀጥሎ quick dimension ይላል quick የምትለውን ስትነኳት አንድ ኦብጀክት ወይም ላይን ወይም ኮኦርዲኔት ሰሌክት አድርገን በዛ ኮኦርዲኔት መሰረት በዛ ጂኦሜትሪ ዳይሜንሽን ክሬት እንዲያደርግልን ነው ክሊክ አረኩት ዛ ኢንተር እለዋለሁ በዚህ መልኩ የዚህን ላይን quick dimension በዚህ ባጭሩ መስራት የምችልበት ነው ከዛ ቀጥሎ ያለው ኮንቲኒዩ እና ቤዝ ላይን ሚላለ ኮንቲኒዩ ሚለውን እንዴት እንደምናደርግ አሳያችኋለሁ መጀመሪያ አሁን እዚህ ጋር መጨረሻ ላይ ክሬት ያደረግነው ዳይሜንሽን ይሄ ስለሆነ ከሱ መሰረት ከሱ ቀጥሎ ሌላ ዳይሜንሽን ክሬት እንድናደርግ ነው የሚያመጣልን ሶ በዚህ መልኩ ከዛ ኮንቲኒዩ የሆነ የቀጠለ ዳይሜንሽን ያመጣልናል ኢንተር ስለው ደግሞ ሌላ ኮንቲኒዩ እንዲሆን እንፈልገውን ዳይሜንሽን እንድንመርጥ ያዘናል ሶ አሁን ከዚህ ኮንቲኒዩ የሆነ ወይም ከዚህኛው ዳይሜንሽን ቅድም ክሬት ካረኩት የቀጠለ ዳይሜንሽን ክሬት ማድረግ ከፈለኩ ሰሌክት አደርጋለሁ ከዛ ክሊክ አደርገው በዚህ መልኩ የፈለኩትን ዳይሜንሽን ክሬት ማድረግ እችላለሁ ማለት ነው ሶ በዚህ መልኩ ዳይሜንሽንን ክሬት ያደረኩኝ ኢንተር እስከምለው ድረስ ክሬት ያደርግልኛል ማለት ነው ዳይሜንሽኔ በዚህ መልኩ ክሬት አደርጋለሁ እዛ ኢንተር ስለው ሌላ ሰሌክት ማድረገው ካለ እንዳረግ ያዘኛል አሁን ስለማልፍ ስለጨረስኩ ኢንተር እለዋለሁ ማለት ነው ቀጣዩ ደግሞ ቤዝ ላይን ነው ቤዝ ላይን ከማሳየቴ በፊት እዚች ጋር ወደ ሴቲንጉ ዳይሜንሽን ስታይል ወደሚለው ገባና ሞዲፋይ ብዬ ላሳያችሁ የላይን እና የላይኑን ቤዝ ላይን ርቀት ስንት እንደሆነ ቤዝ ላይን ስፔሲንጉን ስንት እንደሆነ ስፔሲፋይ እናደርጋለን ሶ ቤዝ ላይን ስፔሲፋይ ስናደርግ ለምሳሌ እዚህ ጋር 500 ይላል ለምሳሌ 400 ልበለው ኦኬ ለዋለው ሶ ይሄ ማለት ቤዝ ላይን ክሬት ሲደረግ ካንዱ ከዳይሜንሽኑ ላይ ሌላ በዚሁ መሰረት በዚሁ ዳይሜንሽኑ ፈርስት ፖይንት ተነስቶ ሌላ ከሱ ላይ ዳይሜንሽን ክሬት ለማድረግ ነው የሚያገለግለን እና ያንን ክሬት የምናደርገው ዳይሜንሽን ስፔስ ከዚህኛው ከመጀመሪያው ዳይሜንሽን ያለውን ስፔስ ነው ማለት ነው አሁን የመረጥነው ሶ ቤዝ ላይን ስለው የመጨረሻ ላይ ክሬት ካደረኩት ዳይሜንሽን ምን ያክል ርቀት ያለው እንደሆነ እንትን እንድል ያደርገኛል ሶ ኢንተር ስለው ሰሌክት እንዳደረገ ያደርገኛል አሁን መርጥለታለሁ ማለት ነው ሰሌክት አድርጌ በዚህ መልኩ የ400 ያክል ርቀት ያለው ስፔስ ያለው ዳይሜንሽን ከሱ ላይ ክሬት እንዳደርገ ያደርገኛል በዚህ መልኩ አሁንም 400 ብሎ ከፍ ብሎ ይመጣልኛል አሁን ስለሚበቃኝ በዚሁ ኢንተር እለዋለሁ ሶ ከዛ ፈርስት ፖይንት የተነሳ ሌላ ክሬት ምን ማድረገው ላይ ዳይሜንሽን ነው ማለት ነው ቤዝ ላይኑ ተመሳሳይ የሆነ ዳይሜንሽን ክሬት ማድረግ በሌላ ላይን ስፔሱን ስፔሲፋይ ተደርጎ የመጣ ላይን ክሬት ለማድረግ ነው የሚያገለግለን ዛሬ ይበቃናል አመሰግናለሁ በየለቱ መለቃቸው የተለያዩ ሶፍትዌር ቱቶሪያሎችና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ ሰብስክራይብ በማድረግ ተከታተሉኝ ቪዲዮን ከወደዳችሁት ላይክ ማድረግ ላስተያየታችሁ ደግሞ ኮሜንት መጻፍ እንዳትረሱ